እዛ ውጪ ላይክ ይሄ 20-30 ሺህ የሚያስከፍል ምንም አይነት የኢሚግሬሽን ፕሮግራም የለም ካናዳ። እንደውም እዚህ ካልጋሪ ያለ ወንድማችን እንደዚሁ በማጭበርበር ወንጀል የተከሰሰ አለ። አንድ ቤተሰብን አዎ፣ የታወቀ ነው። አንድ ቤተሰብን ቪዛ ሂዱ ካናዳ ኤምባሲ ውሰዱ ብሎ ካናዳ ኤምባሲ ሄደው ቤተሰቦች አንደኛ ሪያሊቲውንም መናገር ነው። አንዳንዴ አንሪዘናብል ኤክስፔክቴሽኖችም አሉ። ኢትዮጵያ ያሉ አመልካቾች ለምሳሌ ወጣት ሆኖ በ25 ዓመቱ ገና ስራ እንደጀመረ በሁለት ሶስት ዓመት ቪዚተር ቪዛ የሚያመለክት ሰው አለ። ምንም ትራቨል ሂስትሪ ጥሩ ጠንካራ ማመልከቻ ማቅረብ የአመልካቹ ኃላፊነት ነው ማለት ነው። አይመለሱም ብለው ስለሚያምኑ አይሰጧቸውም ማለት ነው። ግን ሲፈልጉና አገራቸው ላይ እንደ ኮቪድ አይነት ነገር ችግር ሲፈጠር ደግሞ ሰጥተው ሰብስቦ ያመጡሃል ማለት ነው። የዛን ያህል ደግሞ እንደው እንደ አንድ ኢትዮጵያዊ፣ እንደ አንድ ካናዳ ውስጥ እንደሚኖር ሰው ደግሞ አንዳንድ ሀሳቦችንም ሼር ማድረግ አለብን። ሁለተኛው የስ እንደዚህ ቪዚተር ቪዛ ስተዲ ፐርሚት የሚከለከሉ ሰዎችን ወደ ፌዴራል ኮርት መሄድ ይቻላል። ማንም ሰው እኔ በፐርሰናሊ እንደ ራሴ እንደ ብርሃኑ 10 ሚሊዮን ኢትዮጵያዊ ወደ ካናዳ ሙቭ ቢያደርግ ደስ ይለኛል። ምክንያቱም በጣም ብዙ ሚሊዮን ህንድና ብዙ ሚሊዮን ቻይና አለ እና እኛም እንደ ቤት እና አንዳንዶቹ ደብዳቤዎች የሚያስቀኝ የካናዳ መንግስት ማተም አላቸው፣ የውጭ ጉዳይ ማተም አላቸው፣ የድርጅቱ ማተም አላቸው። አንድ ደብዳቤ ላይ ሶስት ማተም እንደዛም ካሉ ግን ስቲል የተለያዩ ክሬቲቭ ወዮችን ተጠቅሞ ያንን ኢንካም ሶርሱን ጀስቲፋይ ማድረግ ይቻላል። ሞስት ኬዝስ ኦር ላይክ ለማድረግ መሞከር ጥሩ ነው። ያ ከሆነ የማሽን እንትኑን የቪዛውን የማግኘት እድሉ ጥሩ ነው የሚሆነው ማለት ነው። ኢን ቢከለከልም እንደዚህ በጣም ጥሩ የሆነ ኤቪደንሻሪ ባክግራውንድ ያለው ማለት ነው፣ ጥሩ ፋይናንስ ስቴትመንቶች የገባበት ኢቨን ትራቨል ሂስትሪ ያለበት ዩኤስ አሁን ትራቨል ሂስትሪ ያለው ሰው ኖርማል እንትን ሼኖክራሶ ሲስተሙ ትራያጅ ያደረገውና ለአፕሩቫል ያመጣልሃል ለኦፊሰሩ። የዩኤስ ትራቨል ሂስትሪ ያለው የካናዳ ትራቨል ሂስትሪ ያለው ራሱ ቪዛ እንደዛ ሁሉ አንዳንዴ ይከለከላል፣ ቢኮዝ በደንብ ዶኪመንቶችን ባለማቅረብ ማለት ነው። ይሄ ወይ በቃ ላይ አይከለክሉኝም አይነት ብሎ እንትን ከማለት ሰው የአንዳንዱ አፕሊኬሽን በሜሪቱ ስለሚታይ እኔ ጀነራላይዝድ የሆነ ኮሜንት መስጠት ይከብደኛል ለማለት ነው። ይህ ሁሉ እንደው በነገራችን ላይ ኤአይ የሚሉት ነው ቪዛ ቼክ የሚያደርገው የሚል ነገር አለ። ምናልባት በዚህ ጉዳይ ላይ የምታውቀው ነገር አለ። አርቲፊሻል ኢንቴሊጀንት ነው ቪዛ የሚሰጠው የሚፈቅደው። ከዚህ በፊት አርቲፊሻል ኢንቴሊጀንቱ ነበር ሲሰጥ የነበረው የሚልም ወሬ አለ። ስለሱ ምክንያቱም ወይ ፐርሰን ሰው ስላልሆነ ወዲያውኑ የዛኔ የሰጠ ቪዛ ምናምን የሚሉት ወሬ አለ። እንደ ወሬውን እንደው ትንሽ በተን አድርግና ለተመልካቾች ንገርልኝ። ምክንያቱም አንዳንዴ በሩመር ነው ዝም ብሎ ማህበረሰቡ የሚጓዘው። ቴንክ ዩ። ያ ሰው እንደ አጋጣሚ አንድ ሁለት ወር ኬንያ ቪዛ ኦፊስ የመስራት እድል አጋጥሞ ነበረ፣ ቦርዱ ጋር እየሰራው ማለት ነው። ሰከንድ ነው በዛ ጊዜ ውስጥ እንዲያውም በቅርቡ ታያቸዋለሁ። ኤአይ የሚባለው ሼኖክ የሚባል ነው። ቤዚካሊ ሼኖክ ሲስተም ነው፣ ኤክሴል ሲስተም ነው። ኤምኤስ ኤክሴል ሲስተም ሆኖ እንትን አለው። የተለያዩ ዳታ ሴቶችን ኢምፖርት ያደርጋል። ኦንላይን አፕሊኬሽን የሚገባው ከተለያዩ ፎርሞቹ ላይ እነኚህ የተለያዩ ሪስክ ፋክተሮችን አይደንቲፋይ አድርጎ ሪፊውዛል ከሆነ ሪስክ ፍላግ ያደርገዋል። ኤልቲሜትሊ ዲፊዝ የሚያደርገው ግን ኦፊሰሩ ለኦፊሰሩ ፍላግ ያደርገዋል። አፕሩቫል ከሆኑ በጣም ሎ ሪስክ የሚባሉ አፕሊኬሽኖችን ደግሞ ከሆነ ለአፕሩቫል ለኦፊሰሩ ሰጀስት ያደርገዋል ማለት ነው። እንደ ኦፊሰሩ በጣም ጥቂት ደቂቃዎች ነው ላይክ ሁለት ሶስት ደቂቃዎች አጥቶበት አፕሩቭ ያደርገዋል። ቪዚተር ቪዛዎች፣ ስተዲ ፐርሚት አፕሊኬሽኖች ባይዘው በጣም ጥቂት ደቂቃዎች ለአንድ ኦፊሰር ላይክ እስከ 125 ቪዚተር ቪዛ እና ስተዲ ፐርሚት አፕሊኬሽኖች ነው በቀን የሚወስነው። ሶ ቤዚካሊ በ7.5 ሰዓት ማለት ነው። ሶ ብታሰላው አንዱ አፕሊኬሽን ኦን አቨሬጅ እስከ 3 ደቂቃ እስከ 10 ደቂቃ ነው። ላይክ ሞር ኤክስፒሪየንስ ኦፊሰር ኢዝ በጣም ይፈጥናል። ኤንድ ላይክ አዲስ ኦፊሰር ሲሆን እስከ 75 ከ70 ምናምን እንደዛ ፕሮሰስ ሊያደርግ ይችላል። ሶ በእነኛ ሶ ላይክ ኤአዩ ውሳኔ አይወስንም። በዚህ ጉዳይ ላይ ፌዴራል ኮርት በጣም ብዙ ኬዞች ሄደዋል። እንዲሁም አይ ቲንክ አንድ ሁለቱ በጣም ተደጋጋሚ ጠበቃ ነበር፣ እንዲሁም ይዞት እየሄደ ያለው ቱ ኔክስት ቴንክ አይ ቲንክ መከራከር የሌለበትም ሁሉ ክርክር ነበር የሚከራከረው። ሶ ኤአዩ አይወሰንም።
ኤአዩ አሲስት ነው የሚያደርገው። ሼኖክ የሚባለው አሲስት ነው የሚያደርገው። አንዳንዴ ሃይፐርቦል አለ፣ እንደዚህ ሃይፕ ይፈጠራል። ራይት ኤአይ የሚለው በዛ ምክንያት ግን ይቅርታ፣ በሰባት ሰዓት ውስጥ ይህንን ያህል አፕሊኬሽን መቼም የሰው ልጅ ነው። ስለዚህ አንዳንድ የሚሰጠው መልስ ትክክል ላይሆን ይችላል የሚል ግምት አለ። በሰባት ሰዓት ውስጥ በየሶስት ደቂቃ አንድ ኬዝ የሚመለከት ሰው ኬዝንም በትክክል አያየውም ብዬ መድፈር አልችልም። ምክንያቱም ሲያስበው አንድን ኬዝ በሶስት ደቂቃ ወስነህ እንደ መንግስት አስበው ፒአርቪ አሁን መንግስት እንትን ያልኩ አሁን አሜሪካ ለምሳሌ ቪዚተር ቪዛ በሚሊዮን የሚቆጠር ቪዚተር ቪዛ አፕሊኬሽን አለ። ቲክ ነው የሚደረገው። ኖ ቲክ የስ ራይት ራይት ላይክ ኢቨን ሪዝን እንኳን አይጽፉም እንኳን ራይት ኤንድ ኢቨን ፌደራል ኮርት ሄደ ቻሌንጅም አታደርገው። ሪቪዌብልም አይደለም ጀስቲሰብልም አይደለም ሪፊውዛል አሜሪካ ካናዳ አትሊስት ላይክ ኢቨን ፍች በዛች ደቂቃ ኢንተርቪው የለም ካናዳ ኢንቨስተር ቪዛ ላይ ዊች ኢዝ አሜሪካ ያለው ግን በዶክመንት ነው የሚወሰነው። አትሊስት ሪፊውዝ ሲደረግ እቺ ቡሌት ተደርጋ ከምትላከው ሪፊዛል ሌተሯ ተጨማሪ ዝርዝር ደግሞ ምክንያት ኦፊሰሩ መጻፍ አለበት። ያ ዝርዝር ምክንያት ከሌለ ምንድን ነው ፌደራል ኮርት ሄዳለ። አትሊስት ሌላ አንድ ኦፕሽን አለ። ፌደራል ኮርት ሄደ እነ ጥሩ ኬዝ ካለ ታሸንፋለ። ኦር ሚኒስትሩ ሴት ያደርጋል አይከራከርም። እንዲሁም በጣም ጠንካራ የሆኑ ግልጽ የሆኑ ኬዞች ሲሆኑ አብዛኛው የቪዚተር ቪዛ እንትን ላይ የስተዲ ፐርሚት ላይ ሴት ሊያደርጉና ይመለሳል። አይ ቲንክ እንኳን አሁን አለም በፊት ራሱ በጣም ትንሽ የሚሰጥበት ሰዓት አይ ሀድ ዋን ኬዝ ላይክ ፌደራል ኮርት ሴት ሁለቴ ሪፊውዝ ተደርጋ ኢቨን ስኮላርሽፕ አላት ስኮላርሽፕ ሀፍ ስኮላርሽፕ አላት በቂ የሆነ ፋይናንሽል ደግሞ ሌላውን የሚሸፍን እንትን አላት ቲኤ ፖዚሽን ኦፈር ተደርጋ ነበር የግራጁዌት ዲግሪ ማለት ነው። እና ገንዘብ የለሽም ነው የሚለው። በጣም ያስቅ አይ ቲንክ ኢቨን ዶክመንቶቹ ማየቱ ራሱ ምንም እንትን ማስረጃ የለም። ሶ ሚኒስትሩ አሁን እሱ ዲፌንድም አላደረገው ፌደራል ኮርት ስንሄድ ሴት ተደረገ ለሶስተኛ ለሪፐርሚሽን ተልኮ ስተዲ ፐርሚቱ ሰጣት መጣች። ሶ ጊዜው ማነሱ ፕራክቲካል ነው። አሁን ለምሳሌ ፐርማነንት ሬዚደንት የፋሚሊ የስፓውዝ አፕሊኬሽን ሲሆን ረዘም ጊዜ ያለ ነው የሚወሰደው። ቢኮዝ ፕሮሲጀራል ፌርነስ ራይቱ ለቋሚ መኖሪያ ለፋሚሊ የሚሰጠው ኢትስ ኖት ፕሪቪሌጅ እንደ ራይት ይሆናልና ሰፋ ያለ ወይም ደግሞ በዛ ያለ ፕሮሲጀራል ፌርነስ በስፔክትረም ፕሮሲጀራል ፌርነስ ማለት አንድ ማመልከቻ ሊታይበት የሚገባው ፍትሃዊ የሆነ ጊዜና አካሄድ ፕሮሰስ የሚደረግበት ሁኔታ የሚጠቀም እንትን የሚል ነው። እነዚህ ቪዚተር ቪዛ ስተዲ ፐርሚት የሚባለው በጣም በዛ ደረጃ ሎ ስፔክትረም ላይ ያሉ ናቸው። ዌራስ ላይክ ዌራስ ሪፊጂ ሪሴትልመንት ፋሚሊ ክላስ ፋሚሊ ዩኒፊኬሽን ምናምን ሲሆን ብዙ እንትኖች ይሰጣሉ ማለት ነው። ፕሮሲጀራል ፌርነስ ሌተር እንትኑ ላይ ሃይ ፕሮሲጀራል ፌርነስ ይሰጣቸዋል። ፕሮሰሶቹ ጊዜም ብዙ ይወሰድባቸዋል። ኮንሰርን ካለ ለምሳሌ ኦፊሰሩ አሁን ቪዚተር ቪዛ ላይ ሀሰተኛ ዶክመንት ገባ ከተባለ በሰባት ቀን ውስጥ ነው መልስ ይህንን ኮንሰርን አድሬስ የሚባለው። ወይራስ የፋሚሊ ክላስ አፕሊኬሽን ላይ ሲሆን ለወር ጊዜ በወር ውስጥ ይህን ጉዳይ አሬሳር ይባላል ማለት ነው። እንደየ አፕሊኬሽኑ አይነት አመልካቹ ያለው ኦር ሊጠብቀው የሚገባ የፌርነስ እና ማመልከቻው ይታይልኛል ብሎ የሚጠብቅበት ሌጂቲሜት ኤክስፔክቴሽኑ እንደ ማመልከቻው ይለያያል ማለት ነው። በቪዚተር ቪዛ ላይ ትልቅ አለ። በተቻለ መጠን በአጭር ጊዜ ውስጥ ላይ ሆን ቅልብጭ ያለች ጥሩ ዶክመንት የተደረገ ፐርፐዙ ክሊር የሆነ አፕሊኬሽን ማስገባት ለሰክሰሱ አንድ እርምጃ ነው። አት ሴም ታይም ለምሳሌ ቱ ኤክሴት እንትን ያለ ሌላ አንድ አሁን ከኢትዮጵያ ጋር አንድ ሰው ግንዛቤ ውስጥ ሊያስገባ የሚገባው ቪዛ ኦፊስ ውስጥ ሪስክ አናሊሲስ ዩኒት የሚባል አለ። ሪስክ ትሬንድ ያጠናል። አሁን ለምሳሌ በስተዲ ፐርሚት የሚመጣ ሰው ከኢትዮጵያ ምን ያህሉ አሳለም ጠይቃል የሚለው ነን ኮምፕላያንስ ሬት ይታያል። የኢትዮጵያ የፖለቲካል ኮንዲሽን እንዴት ነው የሚለው ይታያል። አሁን ኢትዮጵያ ቶፕ ካናዳ ውስጥ ቶፕ ቴን ሬፊጂ ፕሮዲሲንግ ካንትሪ ሆናለች። አምናይቲንግ ወደ 1900 ሰው ነው ሬፊጂ ክሌም ያደረገው ካናዳ ውስጥ። ዘንድሮም ኦልሬዲ ከ1100 ምናምን በላይ አልፏል። እንደዚህ ሲሆን አጠቃላይ አንድ ኔጌቲቭ ፋክተር ነው ለቪዚተር ቪዛ አፕሊኬሽኖች ኢትዮጵያ ውስጥ ለሚገቡ ማለት ነው። አንድ ኔጌቲቭ ፋክተር ነው የካንትሪ ኮንዲሽኑ ዲትሪዮሬት ማድረግ ነው።
ነን ኮምፕላያንስ ሬት የሄዱ ሰዎች ነን ኮምፕላያንስ ሬቱ መጨመሩ እነኚህ ፋክተሮች ናቸው ራይት ሶ ይህን ሁሉ ግምት ውስጥ አስገብቶ ይህንን ኮንሰርን ሪሊፍ የሚያደርግ ይህንን ኮንሰርን አድሬስ የሚያደርግ ጠንካራ ማመልከቻ ማቅረብ የአመልካቹ ኃላፊነት ነው ማለት ነው። እኛ እንደ ማህበረሰብ እዚህ ልናደርግ የምንችለው የሚለው ነገር ቢ ኦነስት ጥሩ አንደኛ ሪያሊቲውንም መናገር ነው። አንዳንዴ አንሪዘናብል ኤክስፔክቴሽኖችም አሉ ኢትዮጵያ ያሉ አመልካቾች። ለምሳሌ ወጣት ሆኖ በ25 ዓመቱ ገና ስራ እንደጀመረ በ2-3 ዓመት ቪዚተር ቪዛ የሚያመለክት ሰው አለ፣ ምንም ትራቨል ሂስትሪ የሌለው ሰው። አሁን ሆነስትሊ እንደዚህ አይነት ማመልከቻዎች እና አሁን ለምሳሌ ኢቨን አልሰራም፣ ፕሮፋይሉ በቂ አይደለም፣ ኢንሰፊሽንት ነው። ይህን አይነት አፕሊኬሽን አፕሩቭ የሚደረግም አይደለም። ሊደረግ ይችላል፣ የስ ኤክሰፕሽንስ አሉ። ኢንጀር ካለው ትሬንድ አንጻር ኢንኮንትራስት ከ60 ዓመት በላይ ያለው አመልካች ፓረንት ኦር ግራንድ ፓረንት የሆነ የዚህ ልጅ ወላጆች የሆኑ እነሱ አይነት እንትኖች ሎ ሪስክ አፕሊኬሽኖች ናቸው። እናም እንደዛ ስለሆነ ፋሲሊቴቲቭ ቪዛ ነው የሚባሉት። አሁን እነሱ ግራንት ሬታቸው በጣም ሀይ ነው። አሁን ሱፐር ቪዛ የሚባለው ፓረንት ግራንድ ፓረንት ሱፐር ቪዛ የሚባለው አፕሩቫል ሬቱ ከ60-70% በላይ ነው። ዲስክሬሽኑም ኦፊሰሩ ያላቸው ትንሽ ናቸው። በአብዛኛውም በምናውቀው በብዙዎቻችን ኤክስፒሪየንስ ትልቅ ወላጆች ሲመጡ መጥቶ ይመለሳሉ። እዚህም ሀገር ለመቆየትም የሚፈልጉ ብዙ አሉ። እንደዚህ አይነት ሎ ሪስክ አፕሊኬሽኖች አፕሩቫል ሬታቸው ሀይ ነው። ግን ሀይ ሪስክ የሆኑ ወጣቶች ብዙ ፋይናንሽል ሲትዌሽናቸው ስቲል ላይክ ካሪራቸው ላይ ስቲል እየጀመሩ ያሉ ፋሚሊ ታያቸው ስትሮንግ ያልሆነ ኢትዮጵያ ውስጥ እንደዚህ አይነት ሰዎች ሀይ ሪስክ አፕሊኬሽን ናቸው። እንደዚህ አፕሊኬሽኖች ቪስተር ቪዛ ላይ ሲሆን አይመለሱም ብለው ስለሚያምኑ አይሰጧቸውም ማለት ነው። ግን ሲፈልጉና አገራቸው ላይ እንደ ኮቪድ አይነት ነገር ችግር ሲፈጠር ደግሞ ሰጥተው ሰብስቦ ያመጡሃል ማለት ነው። እንደዛ ነው ሲሆን ያው ስንፈልግን ብለን እናስተካክለው እኛ ነው የምንፈልገው። ምክንያቱም ተመልካቾቻችን ከልዩ ጋር ጭውውትም ጭምር ነው። በጣም መቼም እንደ ነዋሪ የምንታዘበው ነገር አለ። ባለፈው ወራቶች አንድ ከጎጃም ከግብርና የመጣ ልጅ አግኝቼ ነበረ። እኔ እግዚአብሔርም አውቀው ነገር የለም። ፓስፖርት አስወጡኝ፣ ሰጡኝ ቪዛ እና ምን ልስራ። እንደገና በእድሜም ተለቅ ያለ ነው። በጣም ነው ያሳዝነኝ። ብዙ ትምህርት ቤት ገብተው ማያውቁ ልጆችም መጥተዋል። እንግዲህ 300,000 500,000 1,000,000ም የከፈለ አለ። የዛን ያህል ደግሞ እንደው እንደ አንድ ኢትዮጵያዊ እንደ አንድ ካናዳ ውስጥ እንደሚኖር ሰው ደግሞ አንዳንድ ሀሳቦችንም ሼር ማድረግ አለብን። በአእምሮ በሽታ የሚሰቃዩም ልጆች አሉ። አንድ ልጅ አለሜን እንዳፎርዝ ላይ ድልድይ ስር አዲክትድ ሆኖ አባቱ እዛ ሀብታም ነው። በጣም የሚያሳዝን ነው። አባቱንም አግኝተን አውርተነዋል። የሜንታል ሄልዝም ጉዳይ የደረሰባት አንድ እህታችን አለች። እና ምንድን ነው ልጆቹ ከሀገር ይውጡ ብቻ አይደለም መሆን ያለበት። እሺ ከሀገር ከወጡ በኋላ ኦፍኮርስ ካናዳ ሚኒመም ህግ ያለበት ሀገር ነው፣ ግን ለአደጋ ኦሪንቴሽን ብዙ ሰው አልተሰጠውም። ወደ አንተ ልምጣና እንደዚህ አይነት ሰዎች ወደ እናንተ ጋር ሲመጡ ቪዛ ሲጠይቁ ትንሽ ኦሪንቴሽን ታስተምራላችሁ? ሁለተኛ ጥያቄ ደግሞ የተከለከለ ሰውስ አፒል ትሰራላችሁ? አንተም ልጅ ተክሌም እንደዚያ ነገር ታደርጋላችሁ? እስኪ ይህንን መልስልኝ። የመጀመሪያው ጥያቄ ላይ እነዚህ ወደ አንድ ሰው ከሌላ ወደ ሀገር ሰው ሲቀያየር ወደ አዲስ ኢንቫይሮንመንት ውስጥ ሲገባ ያሉ ቻሌንጆች፣ የሴትልመንት ቻሌንጆች እና ከዛ የሚመጡ የጤና እና ማህበራዊ እክሎች ናቸው። በእውነቱ በዚህ ላይ እንትንም የለኝም ኤክስፐርቲዝም የለኝም በዚህ ጉዳይ ላይ ብዙ ምክርም አልሰጥም። ቢኮዝ እንትኔ ኤክስፐርቲዜም ህግ ጉዳይ ላይ ነው። ጊዜንም ለደንበኞቼ ዲቮት ማድረገው የህግ እውቀቴና ክህሎቴን ተጠቅሜ የእነሱን ኬዝ አድቮኬት ማድረግ ላይ ስለሆነ እሱ ነው ፎከስ ኔ ለጊዜው። አይ ቲንክ ይሄኛው ማህበራዊ ጉዳይ ላይ ያለው ጉዳይ ላይ የአክቲቪዝሙ ላይ ብዙ ተሳትፎ የለኝም። ያንን ግን የሚያደርጉ ድርጅቶች አሉ። አይ ቲንክ እነሱ ያንን ስራ መስራት አለባቸው። ኢትዮጵያ አሶሴሽን በዚህ በኩል አሁን በጣም ጥሩ እንቅስቃሴዎች እያደረጉ ነው። እሱ መበርታት አለባቸው፣ ሴትልመንት ሰርቪሶችን በመስጠት በኩል ማለት ነው። ሁለተኛው የስ እንደዚህ ቪዚተር ቪዛ ስተዲ ፐርሚት የሚከለከሉ ሰዎችን
ወደ ፌዴራል ኮርት መሄድ ይቻላል። ኦኬ አጌን ይህ ሁሉም የተከለከለ ሰው ወደ ፌዴራል ኮርት መሄድ አለበት የሚል አመለካከት የለኝ። የተከለከለበት ምክንያት መጀመሪያ ኮንሰልቴሽን ማድረግ ነው። ራይት ጠበቃ እኔ ማለት ተክሌ ያልዳን ብዙ እዚህ ያሉ ጠበቆች አሉ። እነሱ ጋር ኮንሰልቴሽን አድርጎ ላይክ ያዋጣሉ ወይ ነው። ቢኮዝ የፌዴራል ኮርት ፕሮሰስ ውድ ነው አንደኛ፣ ረዥም ጊዜ ይፈጃል። ኦኬ ኤንድ ብታች ኤንድ ስናሸንፍም አንዳንዴ ተመልሶ ይታይ ነው የሚባለው። ሶ አፕሊኬሽኑ ደህና ካልነበረ ተመልሶ ቢታይ ሪፊውዝ የሚደረግ አፕሊኬሽን ከሆነ አንዳንዴ ብዙም ጥቅም ላይኖረው ይችላል። ለምሳሌ አሁን ለምሳሌ ፌደራል ኮርት ኬዞች የሚስ ሪፕሬዘንቴሽን ላይ አሁን 2023 ላይ በብዙዎቹ አፕሊኬሽኖች በኤጀንቶች የገቡ ናቸው እና ኤጀንቶቹ ደግሞ የሐሰተኛ ሰነድ ይጠቀማሉ። ኤጀንት እንደአመለከተው ማመልከቻውን አይናገሩም። እነኛ ኤጀንቶች በካናዳ አውቶራይዝድ አይደሉም፣ ኢትዮጵያ ውስጥ ያሉት አውቶራይዝድ አይደሉም፣ ግን ገንዘብ ይቀበላሉ። እንደዛ ስለሆነ ያ ሚስ ሪፕሬዘንቴሽን ነው። ገንዘብ ከፍለህ የሆነ ሰው አንተ ፎርምህን ከሞላልህ ፎርምህን ገንዘብ ከፍለው ከሞላልህ ያ ነገር ዲክሌር ካላረከው ሚስ ሪፕሬዘንቴሽን ሊሆን ይችላል። ዲክሌር ካረከውም አጌን ሚስ ሪፕሬዘንቴሽን ይሆናል፣ ቢኮዝ ያኛው ሰውዬ አውቶራይዝድ ስላልሆነ ማለት ነው። ሶ እንደዚህ አይነት እንትኖች ለምሳሌ ሚስ ሪፕሬዘንቴሽን ላይ ያሉ ጉዳዮች በጣም ዲፊካልት ናቸው ቻሌንጅ ለማድረግ። ሳላውቅ ነው ምናምን በቂ ዲፌንስ አለ። በጣም ጠባብ የሆነ ኤክሰፕሽን ያለው ኢኖሰንት ሚስ ሪፕሬዘንቴሽን የሚባለው። አሁን እንደሱ አይነት ኬዞች ከአንድም ሁለቴ ለፌደራል ኮርት መቀጠሉ አያዋጣም፣ ኦር ደግሞ መሄዱም ብዙም ጥቅም የለውም ብዬ ትችዋል እንትን ያልኳቸዋል እየመከርኳቸው ሰዎች አሉ ማለት ነው። ብዙ ጊዜ እንደዚህ አይነት ኬዞችን አሁን ዲፔንድስ ኬዝ ባይ ኬዝ አት ሴም ታይም አንድ የሀያ የኮሌጅ ዲግሪ ኖሮት ማስተርስ ኖሮት ኮሌጅ ለስተዲ ፐርሚት ያመለክታል። ከትምህርቱ ጋር ከበፊት ትምህርት ባክግራውንዱ ጋር የማይገናኝ እንደዚህ አይነት ሲሆን ኬሪየሩ ሎጂካል ፕሮግሬሽን የሌለው ኬሪየር ከሆነ ስተዲ ፐርሚት ላይ አንዱ ሪፊውዝ ሊደረግ የሚችልበት አፕሊኬሽን ነው። ጄኒዩን የሆነ ስቱደንት አይደለም የሚል ሊያስመጣ ይችላል። እንደዚህ አይነቶቹን ልክ መውሰድ ላያዋጣ ይችላል። አጌን ዝም ብሎ ወጪ ነው እንዳልኩ፣ ጁዲሻል ሪቪው ወደ ፌደራል ኮርት ብቻ ነው ኦፕሽኑ ቻሌንጅ የሚደረገው። ፌደራል ኮርት ላይ ያለው ፕሮሰስ ደግሞ ጊዜ ይወስዳል፣ ኤንድ ኤክስፔንሲቭ ነው። ቢኮዝ ብዙ ስራ አለው፣ ቴክኒካል ነው። የህግ ሰው ብቻ ነው የሚሰራው፣ በጠበቃ ብቻ የሚሰራ ስራ ነው። ግን ጠንካራ አፕሊኬሽን ሆኖ ሪፊውዝ የተደረገበት ከሆነ ያንን አፎርድ ማድረግ የሚችል ሰው ከሆነ ግን ወርዝ ያደርጋል ፌደራል ኮርት ሄዶ ቻሌንጅ ማድረጉ ማለት ነው። በእንደዚህ አይነት እንትኖች ላይ ዊ አር ሃፒ ቱ ሄልፕ ማለት ነው። እንደው ከልብ አመሰግናለሁ ልዩ። መቼም ጊዜን አሁንም እየተሻማው ነው። የመጨረሻ ጥያቄ ላድርገውና በተለይ ባለፈው አመት ሶስት ጀምሮ አይ ቲንክ አራት አምስት ዓመት ጀምሮ በዚህ በቶሮንቶ ካናዳ እንደ ሚዲያ ብዙ ኢትዮጵያኖች እየደወሉልኝ ገንዘቤ ተበላ፣ 30 ሺህ ተበላው፣ 40 ሺህ ተበላ። አሁን በቅርብ ቀንም ምናልባት ይህን ፕሮግራም ትከታተል ይሆናል 31 ሺህ ብር የተበላች ዶላር ዩኤስ ዶላር እዚህ ካናዳ የተበላችው በይም የካናዳ ዜጋ ነው፣ እዚህ ከኛ ጋር የሚኖር ነው። ከእስራኤል ደውላልኝ ኢንተርቪው አድርገኝ። ከኢትዮጵያም ሁለት ሶስት ሰዎች ደውለዋል። እኛ የኢንተርቪው ማድረግ ሳይሆን ገንዘባችሁን እንዴት ሰጣችሁ፣ በተለያየ ኬዝ ነው የሰጡት። እንደዚህ አይነቱን ነገር አንተ እንደ ጠበቃ በምን አይነት መንገድ፣ ምክንያቱም አንዳንድ ያምኑም ምቀኝነትን ይመስላቸዋል ልክ አይደሉ ምናምን ስትል እና እንደው የተከበራችሁ ተመልካቾች የብርሃን ቴሌቪዥን፣ እስቲ እኛም ባታምኑ ጠበቃውን እመኑት፣ ይህንን ነገር ኤክስፕሌን አድርግላቸው። ምክንያቱም ያለምንም ነገር እጅግ በጣም ብዙ ሺህ ኢትዮጵያ ነው የተበላው። እባክህን ይህንን እንደው መልስልን። አይ ቲንክ ጥሩ ነጥብ ነው። መጨረሻም ይህ ጉዳይ ያው ብዙም በጣም ሰፊም ነው። ቱ ቢ ኦነስት ከተክ ባለፈው በተመት በዚህ ጉዳይ ላይ ራሱ በዚህ ስፔሲፊክ ጉዳይ ላይ ከኪዲ ጋር እኔ ኪዲ እና ተክሌ አንድ ቪዲዮ ሰርተናል። አይ ቲንክ አሁንም በዚህ ጉዳይ ሌሎች እንትኖች ይበል በየጊዜው የሚመጡ ያው በጣም ሰው ትንሽ ደስፐሬሽን አለ፣ ፍረስትሬሽን አለ። ያ ነገር ለኮን አርቲስቶች እድል ይፈጥራል። ራይት እንደዚህ ለአጭበርባሪዎች በጣም እንትን ነው የሚፈጥረው እና ቪዛ ፓስፖርት ላይ ኮፒ ፓስፖርት ላክሊ ተብሎ እዛ ላይ ቪዛ ለጥፈው ይልካሉ። እንግዲህ ኦሪጂናል ፓስፖርት እንኳን ሳይወሰድ ማለት ነው።
በየቀኑ የሚመጣ ደብዳቤ ይሄ ነገር ፌክ ነው ኦሪጂናል ነው ትክክለኛ ነው ወይ የሚል በየቀኑ ውስጥ ሜሴጅ ይመጣል እኛ ጋር ማለት ነው። በቃ ቢሆን አንዳንዶቹ በጣም ያስቃሉ፣ አንዳንዶቹ ትንሽ ሶፊስቲኬትድ የሆኑ ይመስላሉ፣ ግን ስቲል በቀላሉ ፌክ መሆናቸውን ይታያል። ሶ አይ ቲንክ የተወሰኑ ነጥቦች ለማለት ያህል አንደኛ ወርክ ቪዛ ይሄ በጣም አጽንኦት መስጠት የምፈልገው ካናዳ እና ኢትዮጵያ መንግስት የወርከር ሰራተኛ የመውሰድ የሚያስችል ስምምነት የላቸውም። ከካናዳ ውስጥ ካናዳ ሰራተኛ ትፈልጋለች፣ ወርክ ቪዛ እየተሰጠ ነው የሚል ዜና አብዛኛውን ሀሰተኛ ዜና ነው። ካናዳ ሰራተኛ እኔ እርግጠኛ የሆንኩበት በጣም ኮንፊደንስ እንኳን ያለብኝን አፕሊኬሽን ላይ ጋራንቲ የሚል ቃል ተጠቀሚ አላውቅም። እንዲሁም ብዙ ጊዜ ማስፈርመው ውል ላይ ጋራንቲ አላረግም፣ ውጤት ቤስት ኢፈርት ነው ጋራንቲ ማድረገው ብዬ ነው የሚጻፈው ማለት ነው። ውጤት ጋራንቲ የሚል ካለ አንድ ላይክ ሬድ ፍላግ ነው። በአጭሩ ግን ወርክ ቪዛ ከኢትዮጵያ ወደ ካናዳ በሽኩርና በተለያዩ ሙያ ወርክ ቪዛ አለ የሚለው አብዛኛውን ሀሰተኛ ዜና የለም በዚህ አይነት ፕሮግራም። አንድ ሁለተኛ ሌላ ፕሪንስፕል፣ አንዳንድ ዜናዎች በጣም ኢት ዘር ቱ ጉድ ቱ ቢ ትሩ ዘር ፎልስ፣ በጣም የሆነ የማይታመን ነገር ላይ ሎተሪ አይነት የወጣላቸው አይነት ስሜት የሚሰማቸው ዜና ከሆነ ሀሰተኛ ወይ በጣም ኢንቴንስ ከሆነ ከዛ በኋላ ያንን ዜና እየተከታተለ መሴጅ ልክ ክፈሉ ይሄ እንደዚህ አድርጉ እንደዚህ የሚል ከሆነ በጣም ጥርጣሬ ያስፈልጋል። ጥርጣሬ ካለ ደግሞ ኦልዌይስ ከጠበቃ ጋር ኦር ከኢሚግሬሽን ኮንሰልታንት ከካናዳ ላይሰንስ ካለው ሰው ብቻ ከነዛ ቬሪፋይ ማድረግ ይቻላል ያለ ኢንፎርሜሽን። እዛ ውጭ ሀያ ሰላሳ ሺህ የሚያስከፍል ምንም አይነት የኢሚግሬሽን ፕሮግራም የለም ካናዳ ውስጥ። ያን ያህል ገንዘብ የሚያስገባ እርግጥ አንዳንዴ በሀሰተኛ ፓስፖርት ምናምን እንትን አለ፣ እሱ ኤክሰፕሽን ነው። ግን ይህ በኦፊሻሊ ገብቶ ማመልከቻ እንደዛ የለም ያን ያህል የሚያስወጣ። በጣም ብሩ ከበዛ እንትን መሆን አለብን፣ ጥንጣሬ ያስፈልጋል። አንዳንዴ ደግሞ ፕሮሰስ የምትለው ቃልም በጣም መጥፎ ነች። ኢት ጊቭስ ዘ ሮንግ ኢምፕሬሽን ባል አግብቶ አግብታ ስፖንሰር የምትደረግ ወይ ሚስት አግብቶ ስፖንሰር የሚደረግ ሰው ያስገባው አፕሊኬሽን ፕሮሰስ ነው የሚባለው። ዌራስ ቪዚተር ቪዛ የሚያስገባ አፕሊኬሽን ፕሮሰስ ነው። የቪዚተር ቪዛ አፕሊኬሽን አፕሩቫል ሬቱ ከ20% በታች ነው። ዌራስ ያኛው ሊሆን ይችላል፣ ያኛው ደግሞ የስፓውዛል አፕሩቫል ሬቱ በጣም ሀይ ነው። ጄኒውነሱ ጥርጣሬ ከሌለው ከ70-80% በላይ ነው። እቺ ፕሮሰስ የምትለዋ ግን ሁሉንም ስለምትይዝ አላስፈላጊ ሆፕ ትሰጣለች ማለት ነው። አይ ቲንክ እሱም የአፕሊኬሽኑ አይነት ይመስላል። አሁን ስተዲ ፐርሚት አፕላይ የሚያደርግ ሰው ሪሰንትሊ አፕሩቫል ሬቱ 15% ነው። ከአስር ሰው 1.5 ሰው ነው የሚያገኘው ማለት ነው። ኦር ሜይ ቢ ከመቶ ሰው ስንት ሰው ማለት ነው 15 ሰው ነው ያንን ነገር ሊያገኘው የሚችለው። በዛው ልክ ኤክስፔክቴሽንን ማስተካከል አስፈላጊ ነው። ኦልዌይስ ግን መጠርጠር ላይ በጣም በገንዘብ ላይ ክፈሉ እንትን የሚል ኤንድ ኢቨን ጋር አንዳንዱ ብዙዎቹ ኢትዮጵያ ውስጥ ያለው ያው ከተሳካ ነው የሚያስከፍሉት። ግን መጀመሪያ መያዣ ነገር መመዝገቢያ የምትባል ነገር አለች። እሷ መመዝገቢያ ራሱ ለብዙ ሰው በጣም የስንት ዓመት ጥሪቱ ነች። እኔ ትንሽ አሁን ተመልካቾቻችን እንደውም ትንሽ ፈገግ ያልኩት እንደውም በዩቲዩብ ቲክቶክ ላይ የኢትዮጵያ ውስጥ የታወቁ የፊልም አክተሮች አንድ ሸምገል ያለ ነጭ ሽበት ያለው ራሱ ፊልም እንደዚህ ማስታወቂያ ሰርቷል፣ ቪዛ ቀጥታ ወደ ካናዳ የሚል እና እንደዚህ ትንሽ አሳፋሪ ነገር ነው። እኛም ደግሞ ደውለው ደግሞ ይልኩል አንዳንዴ ቪዲዮንም ይልኩልኝ እና ይሄ ነገር እውነት ነው በቃ ውሸት ነው ውሸት ነው ውሸት ነው ደግሞ እኛ ስንል ማአት ናቸው ያሉት። አንዳንዱ እየተንጎራደደ ነው ራሱ ቪዛውም ይመታ ይመስላል።
አንዳንዶቹ ደብዳቤዎች የሚያስቀኝ የካናዳ መንግስት ማተም አላቸው፣ የውጭ ጉዳይ ማተም አላቸው፣ የድርጅቱ ማተም አላቸው። አንድ ደብዳቤ ላይ ሶስት ማተም አለው። እንደውም እዚህ ካልጋሪ ያለ ወንድማችን እንደዚሁ በማጭበርበር ወንጀል የተከሰሰ አለ። አንድ ቤተሰብን የታወቀ ነው። አንድ ቤተሰብን ቪዛ ሂዱ ካናዳ ኤምባሲ ውሰዱ ብሎ ካናዳ ኤምባሲ ሄደው ቤተሰቦች በቃ ይወሶፈን እዛ ተገትረው የምን ቪዛ እና ዘበኛ አባረራቸው። ተቀጥረን የመጣ ነው እና ይሄ ኦንላይን ላይ ያሉ ፎርሞችን እንትን አድርገው ይህንን ነገር በእውነት በጣም ስለ እናንተ ስላሰብን ነው መተን የምንናገረው። ሪሊ በጣም የሚገርም ነው። በጣም ተጨካክነናል ማለት እንችላለን። አድቨርታይዝመንት ውሸትን አድቨርታይዝመንት ይዞ መጥቶ የማይሆን ነገር ይሆናል ብሎ ተስፋ መስጠቱ ለማንም የማይበጅ ስለሆነ በተለይ እንደዚህ ቪዛ የምትፈልጉ ሰዎች በትክክለኛው መንገድ ይኸው ጠበቃዎች እየወጡ እየተናገሩ ነው፣ እያስረዱ ነው። እመኗቸው። ማንም ሰው እኔ በፐርሰናሊ እንደ ራሴ እንደ ብርሃኑ 10 ሚሊዮን ኢትዮጵያዊ ወደ ካናዳ ሙቭ ቢያደርግ ደስ ይለኛል። ምክንያቱም በጣም ብዙ ሚሊዮን ህንድና ብዙ ሚሊዮን ቻይና አለ። እኛ በጣም ትንሽ ነን፣ እናንሳለን፣ እንፈልገዋለን። ግን ካልተቻለ ግን ህግን ተመርኩዛችሁ ገንዘባችሁም በሽተኛ የሆኑ ሰዎች አሉ። በራቸውን ተበልተው ቤት ሸጦ ልጄን ልካለው ብሎ የተበላ አለ። ብዙ ታሪክ አለ። እኔ ራሴ አሁን እንደዚህ አይነት ነገሮችን ኢንተርቪው ማድረግ ትቻለሁ። በቃ ይሄ ወደ ህግ ውሰዱት ምናምን እያልኩኝ ገሱ፣ ግን ህዝቡም አይተባበርም። አሁን እዚህ ካናዳ ላሉ አጭበርባሪዎች ህዝቡም አይተባበርም። ቁጭ ብሎ ወሬ አውርቶ ነው እንጂ ሰዎቹ ተናግረዋል። በቃ ምን ትሆናላችሁ ብለዋል። እና ከዚህ በፊት በተከታታይ ከአንድም ሁለት ሶስት ፕሮግራም የተበሉ አንዱ 41,000 ዶላር የአሜሪካን ዶላር የተበላች አቅርቤ ነበር በብርሃን ቴሌቪዥን። እባካችሁን ተጠንቀቁ። እንደ ልዩ ክዳ ኪዳኔ አይነቶች ደግሞ የህግ አማካሪ ጠበቃ ኤክስ ዳኛ ምልበል ነበር። አንድ ሰሞን ዳኛ ነበር ሲፈርድ ነበር። እና እንደሱ ደግሞ አይነቱ ደግሞ ወጥቶ እንደዚህ ያስረዳቸዋል። መቼም ከልብ አመሰግናለሁ ልዩ ከልብ አመሰግናለን በብርሃን ቴሌቪዥን ተከታታዮች ስም። የሚቀጥለው ኖቬምበር 9 2024 ብርሃን ቴሌቪዥን 14ኛ ዓመቱን ከእናንተ ከኮሚኒቲ ጋር ሲሰራ የነበረ ቴሌቪዥን ጣቢያን ሁላችሁ ነው እና ተሳተፉ። እንግዲህ የኔና የልዩ የኢሚግሬሽን ከሆነ በእርግጠኝነት ብዙ ሰው ላይክ እና ሼር ያደርጋል። ምክንያቱም መምጣት ስለምትፈልጉ ላይክ አድርጉ፣ ሼር አድርጉ። ቴንክ ዩ ልዩ። ሌላ መጨረሻ የምትናገረው መልእክት ካለ የመጨረሻ እንትን ልበልህ። ስለጋበዝከኝ አመሰግናለሁ። ለብርሃን ቲቪ መልካም 14ኛ ዓመት ልደት እመኛለሁ። እንግዲህ እዛ ፕሮግራም በነገራችን ላይ አንተ መቼ ነው ኦፊስ የምትከፍተው እና ወደ ህዝቡ? እስካሁን እንግዲህ ብቅ አላልክም፣ ጥግ ጥጉን ነው እንትን እያልክ ያለው። ያው አይ ቲንክ ይሄ ተደጋጋሚ ጥያቄ ነው። አሁን እየሰራ ያለሁት ሪሞትሊ ነው፣ ላይክ 100% ሪሞትሊ ነው፣ ቨርቹዋሊ ነው የምሰራው። የአብዛኛው የኢሚግሬሽን አፕሊኬሽኖች ሞር ዳን 90% ኦንላይን ናቸው። ራይት ሶ ሜይ ቢ አይ ቲንክ ወደ አዲሱ ዓመት 2025 ላይ በሳምንት ሁለቴም ቢሆን ኢንፐርሰን አገልግሎት የምሰጥበት ኦፊስ ሊኖር ይችላል። ግን ቨርቹዋል ግን መስራት የሚለው ዋናው የኪዳኔ ሎ ወርክ ሞዴል ስከነ ቢ ቨርቹዋል። ኢንፐርሰን ቢኖርም ስከነ ቢ ዋን ኦር ቱ ዴይስ ስኖ ወደ አዲሱ ዓመት እንትን እናደርጋለን። እስከዛው ግን ቨርቹዋሊ አገልግሎታችንን መስጠት እንቀጥላለን። እንግዲህ ስልክ ቁጥርና ስምህን እንዲሁም ኢሜል አድሬስህን እንደማስቀምጥ ከዚሁ መናገር እፈልጋለሁ። አሁንም በድጋሚ አመሰግናለሁ። ጤና ይስጥልኝ። ጤና ይስጥልን ተመልካቾቻችን። እንግዲህ ብርሃን ቴሌቪዥን በቶሮንቶና አካባቢያ በጣም ባለፉት 14 ዓመታት ብዙ ጥሩ ጥሩ ፕሮግራሞችን ወቅታዊም አስተማሪም የቤተሰብን እንዲሁም የሀገራችንን ጉዳይ እዚህም ስለ ስደተኞች ያላቸውን ህይወት በማስመልከት ብዙ ፕሮግራሞች ይሰራ ቆይቷል። እንግዲህ በመጪው ኖቨምበር 9 14ኛ ዓመቱን ያከብራል በደማቅ ሁኔታ። እንግዲህ ወንድማችንና ወዳጃችን ብርሃኑ ተክለ ሚካኤል እንኳን ደስ አለ እያልን የብርሃን ቴሌቪዥንን የምስረታ በዓል አብረን በድምቀት እንድናከብር ጥሬን አቀርባለሁ። ብርሃን ቴሌቪዥን መደገፍ አይ ቲንክ የኮሚኒቲያችንን ድምፅ የኮሚኒቲያችን የማህበረሰብ እንቅስቃሴዎችን የሚያጎላና ችግሮችን ደግሞ ነቅሶ በማውጣት
ነው ለህብረተሰባችን ተደራሽ እንዲሆን የሚያደርግ እንደውም ከሚዲያም ባለፈ ህብረተሰብ ውስጥ ያሉ ችግሮችን በአካል እየደረሰ ለመፍታት የሚሞክር ግለሰብም ነው እና በጣም ማገዝ ይጠበቅብናል። ስለዚህ ለብርሃን ቴሌቪዥን እንኳን አደረሳችሁ በድጋሚ ኖቨምበር 9 14ኛ ዓመታቸውን በዓል ስለሚያከብሩ ሁላችሁም እንዳትቀሩ። እዚህ አጋጣሚ ስፖንሰሮችንም በጣም እናመሰግናለን ማለት እንዳለው አሁን እንደውም ያለሁት ተወዳጁና ዝነኛው ላሊበላ ቤት ነው፣ ዜማ ላውንች እና እሱንም በተመለከተ ሌሎችንም ቢዝነሶች እንዲሁ ቴንኪ ማለት ይገባል ብዬ አስባለሁ። እንኳን ለብርሃን ቲቪ 14ኛ ዓመት በሰላም አደረሳችሁ። ኖቬምበር ራይን ድምቅ ቅልጥ ያለ ፕሮግራም አዘጋጅተናል። ለብርሃን ቲቪ ሁላችሁም እንድትገኙ ጋብዘናቸዋል። እናመሰግናለን።